ሀምስተር ኮምባት ላይ ኮሌክትድ ኮይን ሳይሆን ፕሮፊት ፐር ሃወር ነው በጣም የሚጠቅመው። ፕሮፊት ፐር ሃወሩን ለማሳደግ ደግሞ ካርዶችን በሰበሰባችሁት ኮይን እየገዛችሁ አፕግሬድ ማድረግ አለባችሁ። ነገር ግን ሁሉም ካርዶች እኩል ፕሮፊት ቫልዩ የላቸውም። አንዳንዶች በትንሽ ኮይን ብዙ ፕሮፊት ፐር ሃወር መግዛት ስትችሉ፣ አንዳንዶች ግን በብዙ ኮይን ትንሽ ፕሮፊት ፐር ሃወር ነው የሚያስገዟችሁ። ነገር ግን እነዚህ ሁለቱም ነገሮች የአንድን ካርድ ይበልጥ አትራፊነትና አክሳሪነት አይናገሩም። ሃይ ኳሊቲ ካርዶች ለአጭር ጊዜ ሳይሆን በረጅም ጊዜ ብዙ ትርፍ የሚያስገኙ ካርዶች ናቸው። ይኸውም ደግሞ እያንዳንዱን ካርዶች ፊውቸር ፕሪዲክሽን ከተለያዩ ሳይቶች ማግኘት ትችላላችሁ። አንዳንዶቹ ዲክላይን ላይ ያሉ አሉ፣ አንዳንዶቹ ደግሞ በሚገርም ፍጥነት እያደጉ ነው። ይህ ቪዲዮ የሰበሰባችሁትን ኮይን ጥሩ ፕሮፊት ፐር ሃወር ሊያስገኝላችሁ የሚችሉ ሃይ ኳሊቲ ካርዶችን አውቃችሁ እነሱ ላይ ይበልጥ ኢንቨስት እንድታደርጉ ያግዛችኋል። ስለዚህም እስከ መጨረሻው ተከታተሉ። መልካም ቆይታ። ከማርኬት ካተጎሪ ውስጥ ሪሌቲቭሊ ሃይ ኳሊቲ ፕሮፊታብል ካርድ የሆኑት ፋን ቶከን፣ ስታኪንግ፣ ማርጅን ትሬዲንግ በአጠቃላይ ማለት ነው። በይበልጥ ግን 75 እና 100 እንዲሁም 50 ላይ ኢንቨስት ብታደርጉ ቆንጆ ነው። በመጨረሻም ዌብ 3 ኢንተግሬሽን ናቸው። ከፒአር ኤንድ ቲም ካተጎሪ ውስጥ ደግሞ ኢንፍሉዌንሰርስ፣ አይቲ ቲም፣ ሴኩሪቲ ቲም፣ ሪስክ ማኔጅመንት ቲም እና አኖኒመስ ትራንዛክሽን ባን ናቸው። ከሌጋል ግሩፕ ውስጥ ደግሞ ላይሰንስ ዩሮፕ፣ ላይሰንስ ዩኤኢ። በተለይ ይሄኛው ካርድ እጅግ በጣም ይጠቅማቸዋል። ላይሰንስ ዩኤኢ ማለት ነው። እጅግ በጣም ጠቃሚ የሆነ ካርድ ነው። ላይሰንስ አውስትራሊያ እና ላይሰንስ ኖርዝ አሜሪካ ናቸው። ሌላው ደግሞ ስፔሻል ካርዶች ናቸው። ስፔሻል ካርዶች እንደ ስማቸውም ስፔሻል ናቸውና አንዳንዶቹ ውድ ቢሆኑ ሁሉንም አፕግሬድ አድርጓቸው። በዛ ላይ እንደ ሌሎቹ ካርዶች አንዳንዶቹ ቁጭ ብለው አይጠብቁም። በጊዜው ካልተጠቀማችሁበት ወደ ሚስድ ኦፖርቹኒቲ ይገቡና መልሳችሁ ለማግኘት ኦልሞስት ኢምፖሲብል ይሆናል ማለት ነው። እና ሌላ ቦታም ሪፈር ለማድረግ ሞክሩ። ዋይዝሊ ኢንቨስት አድርጉ። ላለው ስለተከታተላችሁኝ አመሰግናለሁ። ቻው።